ይህን ሰራዊት ህዝቡ መልምሎ የሰጠንና ከእያንዳንዱ የኢትዮጵያ ቤተሰብና ብሔረሰብ አብራክ የወጣ እንጂ መንግስቱ ኃይለ ማርያም ለግል አላማው በግል የመለመለው ቅጥረኛ ሰራዊት ነው ህዝቡ ሐውልጡን የችግር የረሃብና የጦርነት ምልክት በማለት በድንጋይ በአካፋ ና በዶማ በመምጣት ያለውን ጥላቻ አንጸባርቀዋል ፕሬዚዳንት መንግስቱ ሀይለ ማርያም ያን ጊዜ በመጨረሻው ሰዓት ላይ ነበሩ ፕሬዚዳንት ቡሽ ለኢትዮጵያ መንግስት በኢትዮጵያ ጉዳይ ላይ ልዩ ልክ በመሾም ሩዲ ብሽዋት የተባለው አሜሪካዊ ሴናተርን ወደ ኢትዮጵያ ልዩ መልእክተኛ አድርገው ይልካሉ ሩዲ ቡሽዋቲዝ ከሮበርት ሁዴክ ቦብ ፍሬዘር አርቪንግ ሂክስ ከተባሉ ዲፕሎማቶች ጋር በመሆን ሀርማን ጭምር በመሆን በዚህ ጉዳይ ላይ ከተወያዩ በኋላ ሩዲ ቡሽዋቲዝ ልዩ መልእክቱን ይዘው ወደ አዲስ አበባ ይመጡና መልእክቱ ለፕሬዚዳንት መንግስቱ ያቀርባሉ ዛሬ በዋነኝነት የምናስታውሳቸው ግንቦት 20 ኢህአዲግ ስለገባበት ጉዳይ አይደለም በተለያዩ መንገዶች በዛ ዙሪያ መረጃ ይኖራችኋል ይልቅ በዚያም ሰሞን የኢትዮጵያ ህዝብ የደመፋሰስ እንዳይከሰት ወንድም ወንድሙ ላይ ቃታ እንዳይስብ ስለት እንዳይዘረጋ የሰጋበት የእስካሁኑ ይብቃ ብሎ ክለጸሎት የከተተበት ወቅት ነበር በዚያን ጊዜ በተለይም ከግንቦት 17 እስከ 19 1983 ዓ ም ድረስ የሁለት ታላላቅ አገሮች ወታደራዊ ክንፎችና የስለላ ተቋማት በሌላ ወሳኝ ሥራ ተጠምደው ነበር ከ14300 በላይ ቤተ እስራኤላውያንን ከኢትዮጵያ ወደ እስራኤል ለማጓጓዝ አጋጣሚውን መጠቀም ፈልገዋል ከአገር መሪዎች እስከ ወታደራዊ አዛዦች ከሲይኤ እስከ መውሳድ አዲስ አበባ ውስጥ ሽር ጉድ እያሉ ነው በተለይም ከእስራኤል ኤምባሲ እስከ ቦሌ ዓለም አቀፍ አውሮፕላን ማረፊያ የሚገኝ የሚገኘውን መንገድ የውስጥ ለውስጥ መተላለፊያ ሳይቀር በወታደር የመቆጣጠር እቅድ ነድፈዋል ኢትዮጵያውያን ቀልብና ልብ ያለው ሰላም ላይ ነው የደርግ መንግሥት ለ17 ዓመታት ኢትዮጵያን የመሩት ፕሬዚዳንት መንግስቱ ማርያም ከነ ስምንት ማዕረጋቸው ሲጠሩበት በነበረው የኢትዮጵያ ድምፅ ብሔራዊ አገልግሎት ኮበለለ ከተባሉ በኋላ ያበቃለት ለመሆኑ አጠራጣሪ አልነበረም በሌላ መልኩ በሊቀነ መንበር መለስ ዜናዊ የሚመራው የኢህአዲግና የአቶ ኢሳያሱ ሻቢያ ታጋዮች ከአዲስ አበባ በቅርብ ርቀት አድፍጠዋል ወደ አዲስ አበባ ለመግባትም የዓለም ፖሊሷን አሜሪካ ትእዛዝ እየተጠባበቁ ነው አሜሪካ ደግሞ ከእስራኤል ጋር ከፍተኛ ዘመቻ ውስጥ ናት ዘመቻ ሰለሞን ስቴፈን ስፔከር ይህንን ዘመቻ አስመልክተው ባለ 314 ገጽ ኦፕሬሽን ሶሎሞን ዘ ዳሪንግ ሬስኪ ኦፍ ዘ ኢትዮጵያን ጁስ የተሰኘ መጽሐፍ ጽፈዋል አፍቃሪ ያድግ ናቸው የሚባሉት ፖል ሄንዝም ኢትዮጵያ ይን መንግስቱ ፋይናል የርስ አንቲል ዘላስት ቡሌት የተሰኘ ሁለተኛ ጥራ ጽፈዋል። በተለይም የመንግስቱ ኃይለ ማርያምን የመጨረሻ ወራት የሚያመለክተው መንግስት ውስጥ ፋይናል ፋይቭ መንዝስ የሚለው ምዕራፍን ከፖል ኦፕሬሽን ሰለሞን ጋር ለማጣቀሻ ተጠቅሜያለው ኦፕሬሽን ሰለሞን ያልተነገረው ሚስጥል በሚል በዚሁ ጉዳይ ላይ የትርጉም መጽሐፍ ለንባብ ያወቃው ብሩክ መኮንንም አብረን ይቆያል ትከታተሉ ዘንድ ከወዲሁ ጋብዛለው ፖል ለደርግ መራሹ መንግስት መውደቅ ሶስት ምክንያቶችን ይጠቅሳሉ የመጀመሪያው የሁለቱ የወቅቱ አማጺ ኃይሎች ከማርክሲዝም ወደ ዲሞክራሲ ለመሸጋገር ዝግጁ መሆናቸውና የእርስ በርስ ትብብራቸውን ማጠናከር ነው ይላሉ ሁለተኛውን የዩናይትድ ስቴትስ የዲፕሎማሲ ጫና ነው ሲሉ ሌላው ደግሞ የቀዝቃዛው ጦርነት ሶቪየት ኅብረትን ወደ 15 ትነንሽ መንግስታት ሸንሽኖ ማጠናቀቁ ነው ሶቪየቶቹ በ1970ዎቹ መጨረሻ ና 8 መጀመሪያ ምስራቅ ጀርመንና የጣሊያን ኮሚኒስት ፓርቲን በማቀናጀት ማርክሲስቶቹን ደርግንና ሻቢያን ለማደራደር ተደጋጋሚ ሙከራ አድርጋለች በ1981 ዓ ም ታሳስ ወር ደግሞ የጣሊያን መንግስት የኢትዮጵያን መንግስትና ህወሀትን በአንድ ጠረጴዛ ሰብስቦ የሰላም ድርድር ለማስጀመር ሞክሯል በሌላ መልኩ የቀድሞ የአሜሪካ ፕሬዚዳንት ጂሚ ካርተር የወቅቱን የኢትዮጵያን መንግስትና አማጺውን ሻቢያን ለማደራደር ጀምረውት የነበረው ጥረት ከሸፈ ይህ ጥረታቸው ቢከሽፍም የሻቢያን አመራር ከሶሻሊዝም ሪዮት አላቀው ከዩናይትድ ስቴትስ ጋር ለማቀራረብ ያደረጉት ጥረት የተሳካ መስሏል በጥር ወር 1983 ዓ ምረት ኢህአዲግ መጠነ ሰፊ ጥቃት በመክፈት በዘመቻ ቴድሮስ አማካኝነት ሰሜኑን የአማራ ክፍል ለመያዝ ተንቀሳቅሶ ተሳካለት በመጋቢት መጀመሪያ ጎንደርና ጎጃምን ተቆጣጥረው ወደ መሐል አገር አቀኑ የአሜሪካኖቹ አላማ ይላሉ ፖል ሄንስ ራሳቸው አሜሪካዊ እንደሆኑ እያሰባችሁ የአሜሪካኖቹ አላማ መንግስቱን በድርድር ከአገር እንዲወጡ ማድረግ ያለደም መፋሰስ ጊዜያዊ ሽግግር መንግስት መመስረት ነበር ታዲያ በዚህ ወቅት አሜሪካ የመንግስት ተቃዋሚዎችንና የኢትዮጵያን መንግስት ለማደራደር ከፈለገችባቸው ምክንያቶች አንደኛው የኢትዮጵያውያን አይሁዶች ችግር እንደሆነ ይጠቅሳሉ በዚህ ወቅት ሶስቱ የአሜሪካ ዲፕሎማቶች ከፍተኛ ሚና መጫወታቸውም ይነገራል የመጀመሪያው አርማን ናቸው እሳቸውም አይሁድ አሜሪካዊ እንደሆኑ እያሰባችሁ በወቅቱ የአፍሪካ ጉዳዮች ረዳት ጸሐፊ ነበሩ በኢትዮጵያ መንግሥት ባለሥልጣናትና በሻቢያ መሪዎች መሃል ግንኙነት ተፈጥሮ ወደ ድርድር እንዲያመሩ ገፍተዋል ሌላኛው ሮበርት ፍሬዘር ናቸው የአሜሪካ ብሔራዊ ደህንነት ምክር ቤት የአፍሪካ ከፍተኛ አማካሪ እሳቸውም ከሱዳን አዲስ አበባ ተደጋጋሚ ምልልስ በማድረግ የአማጽያን መሪዎችንና ፕሬዝዳንት መንግሥቱን ለማቀራረብ ጥረዋል ይላሉ ፖል በአሜሪካ ኤምባሲ ጉዳይ አስፈጻሚ የሆኑት ሮበርት ሁዴክም ፕሬዝዳንት መንግስቱ ኃይለማርያምን በተደጋጋሚ በማግኘት የእሳቸው መንግስት ያበቃለት መሆኑን በመንገድ ተጠምደው ነበር በሚያዚያ ወር አጋማሽ መንግስቱ የካቢኔ ሹምሽር አደረጉ የመከላከያ ሚኒስትር የነበሩትን ሊፍትናንት ጄነራል ተስፋዬ ገብረ ኪዳንን በምክትል ፕሬዝዳንትነት ሾሙ ተስፋዬ ዲንቃን ከውጭ ጉዳይ ሚኒስትርነት ወደ ጠቅላይ ሚኒስትርነት አመጡ ሁዴክና ፍሬዘር ፕሬዚዳንት መንግስቱ ኃይለማርያምን ከአገር እንዲወጡ ከማናገራቸው ከሳምንታት በፊት ዚምባብዌ ልትቀበላቸው ፍቃደኛ ነበረች የዚምባብዌ ውጭ ጉዳይ ሚኒስትር በግንቦት መጀመሪያ ለይፋዊ የሥራ ጉብኝት አዲስ አበባ መጡ ይህ እጅግ ምስጢራዊ በሆነ ሁኔታ የተከወነ ነው ይላሉ ጆን ስፔንሰር ይህ ሁሉ ሲሆን ፕሬዚዳንት መንግስቱ በወቅቱ አማጽያን ዓላማ ላይ እምነት አልነበራቸውም ለዚህ በተለይም ዋነኛ ምክንያታቸው የኢትዮጵያ አንድነት ላይ ያላቸው አቋም ይመስላል ብዙዎቹም ኢትዮጵያውያን ከአማጽያኑ ይልቅ ለኮሮኔል መንግስቱ ድጋፍ ሲሰጡ ታይተዋል ለዚህም ምክንያታቸው በኢትዮጵያ አንድነት ላይ ባላቸው የጸና አቋም እንደሆነ ይታመናል ቀላል ቁጥር የሌለው የኢትዮጵያ ሰራዊትም ከመንግስቱ ድጋፍ እንደነበረው የእሳቸው ከሀገር መውጣት በተነገረ አፍታ በኤርትራ የነበረው ከ ሺህ በላይ ወታደር ራሱን ከውጊያ ውጭ ሲያደርግ መመልከት ይቻላል እሳቸውም ለዚህ ይመስላል በሚያዚያው የመጨረሻዊ ብሔራዊ ሸንጎ ስብሰባ ላይ ተከታዩን ያሉት ይህን ሰራዊት ህዝቡ መልምሎ የሰጠንና ከእያንዳንዱ የኢትዮጵያ ቤተሰብና ብሔረሰብ አብራክ እየወጣ እንጂ መንግስቱ ኃይለማርያም ለግል አላማው በግል የመለመለው ቅጥረኛ ሰራዊት ነው በሀገሪቱ ታሪካዊ ጠላቶች በእነሱ በሚረዱና በሚመሩ ጸረ አንድነት ኃይሎች እና በአንድነት ኃይሎች መካከል ዛሬ የሚካሄደው ትግልና የትናንትናውም የአባቶቻችን ትግል ይቅር ለቤቴ ይቅር ለእግዚአብሔር ብሎ የሚያስታርቅ ሽማግሌ ያጣ የባልና የሚስት ጸብ ነው የኤርትራ ገንጣይ ጥያቄው የቅኝ ግዛት ጥያቄ ነው ወራሪው የኢትዮጵያ ሰራዊት ከክልሉ ካልወጣ ሰላም ብሎ ነገርም ድርድርም የለም ብሎ እቅጭን ነግሮናል ለመሆኑ የወያኔ ዓላማ በታኝ የፖለቲካ ስልት ማንነቱና ተግባሩ ያልገባን ኢትዮጵያን እንኖር ይሆን ስለዚህም በየክልላችን በየቀያችንና በየቤታችን መጥቶ የአደባባዩን በጀሮ እንዲነግረንና ተግባሩ ምን እንደሆነ ለማየት ተራችንን እንጠብቅ ይሆን ከፕሬዝዳንት መንግስቱ ወደ ዚምባብዌ ካቀኑ በኋላ ሁኔታዎች በፍጥነት መቀየር ጀመሩ ምክትል ፕሬዝዳንት የነበሩት ተስፋዬ ገብረ ኪዳን የሰላም መልእክት አስተላለፉ በግርማ ሞገሱ በየአደባባዩና መስሪያ ቤቶች በኩራት ተኮፍሶ የነበረው የጓድ መንግስቱ ፎቶግራፍ ወድቆ ተሰባበረ ከቤተመንግስት ፊት ለፊት የነበረው የሌኒን ሀውልትም ተገነደሰ የወቅቱን ሁኔታ የኢትዮጵያ ቴሌቪዥን ከተስፋዬ ገብረ ኪዳን ንግግር ጋር አዛምዶ እንዲዘግቡት ነበር ችግሮች ሁሉ ምንጭ የሰላም መጣጣት በመሆኑ ቀዳሚ ጉብቱና ናፍቆቱ ሰላም ነው በሰሜንም ሆነ በደቡብ በምስራቅም ሆነ በምዕራብ በመሃልም ሆነ በድንበር ኢትዮጵያዊ እናት ኢትዮጵያዊ አባት የወደፊት ባለተስፋ የሆነ ወጣት ሁሉም ጊዜም በላይ ምኞቱ ሰላም ነው የቀድሞ ፕሬዚደንት መንግስቱ ሀይለመርያም ፎቶግራፎች ተነስተዋል ከእነዚህ መካከል በአራት ኪሎ አደባባይ ና በማዘጋጃ ቤት ህንፃ ላይ የነበሩት ይገኙበታል ህዝቡ ረሀብ የችግር የ የጦርነት ምልክት በማለት በድንጋይ በአካፋ ና በዶማ በመምጣት ያለውን ጥላቻ አንጸባርቋል ከዚህም ሌላ አካባቢው የነበረው ህዝብ አረንጓዴ ቢጫ ቀይ ሀር የሆነውን ባንዲራችንን በማውለብለብ ኢትዮጵያ እንድነቷ ተከብሮ ለዘላለም ትኖር። በዚህ ሁሉ መሃል የአሜሪካ ዲፕሎማቶችና የእስራኤል ዲፕሎማቶችና የጦር አዛዦች ኢትዮጵያውያን ፈላሻዎችን ወደ እስራኤል ለማጓጓዝ ማንኛውንም መስዋዕትነት ለመክፈል ዝግጁ ነበሩ አሁን ከፍቅር ቤት የታሪክ ፕሮግራሞች ተባባሪ ብሩክ ጋር በተለይም የፈላሻዎቹን የእስራኤል ጉዞ በተመለከተን ረጅም ጊዜ በኢትዮጵያ ውስጥ በጋዜጠኝነት ስራ ላይ የተሰማራው ና ከዚህም በተጨማሪ የኢትዮጵያን ታሪክ የሚመለከቱ መጽሀፍትን በማዘጋጀትና በመተርጎም የሚታወቀው ነው ብሩክ መኮንን ግንቦታ 1983 ዓ ምት ኢህአዴግ አዲስ አበባ የገባበትና አዲስ መንግስት የተመሰረተበት ጊዜ ነው እኛ ግን በብዛት ዛሬ ማየት የፈለግ ነው ለአሜሪካ መንግስትን ለድርድር ከሳቡት ምክንያቶች አንዱና ዋነኛ የነበረው የኢትዮጵያውያን ፈላሾች ጉዳይ ነው ከዚህም በተጨማሪ ደግሞ አደራዳሪው እርማንኮን ራሳቸው አይሁድ ናቸው ስለዚህ ይሄ ነገር ጥብቅ ቁርኝነት ይኖረዋል በሚል ከአምስት ዓመት በፊት ኦፕሬሽን ሰለሞን ያልተነገረው ሚስጢር የሚለው መጽሐፍ በ1983 ዓ ምት በተለይም ቀደም ባሉት ወራት ተጀምሮ ግንቦት 18 ቀን ኦፕሬሽን ሰለሞን ተጀመረ ና በርካቶች ወደ እስራኤል ከኢትዮጵያ ፈላሾች ከኢትዮጵያ ወደ እስራኤል የተጓጓዙበት ሁኔታ ነበረ በሚስተር ነበር የተከናወነው ቆይቶ ነው የ ታሪክ የሚወጣው ኢትዮጵያውያን ቤተ እስራኤላዊያን ጉዞ ጋር አስመልቅ አገናኝተን እንድንነጋገር ነው እዚህ ጋበዝኩ ለፈቃደኝነት በጣም አመሰግናለሁ አመሰግናለሁ ቤተ እስራኤሎችን ወደ እስራኤል የማጓጓዙ ሂደት ኦፕሬሽን ሰለሞን ከመካሄዱ አንድ ወር ቀደም ብሎ በጉዳዩ ላይ የአሜሪካ መንግስት በተለይም ፕሬዚዳንት ቡሽ ትልቁ ሙሉ ለሙሉ ፓርቲስፔት አድርገው ነበረ ፕሬዚዳንት መንግስቱ ኃይለማርያም ያን ጊዜ በመጨረሻው ሰአት ላይ ነበሩ ፕሬዚዳንት ቡሽ ለኢትዮጵያ መንግስት በኢትዮጵያ ጉዳይ ላይ ልዩ ልክ በመሾም ሩዲ ብሽዋትዝ የተባለው አሜሪካዊ ሴናተርን ወደ ኢትዮጵያ ልዩ መልእክተኛ አድርገው ይልካሉ ሩዲ ብሽዋቲዝ ከሮበርት ዱዴክ ቦብ ፍሬዘር አርቪንግ ሂክስ ከተባሉ ዲፕሎማቶች ጋር በመሆን ሀርማንኮን ጭምር በመሆን በዚህ ጉዳይ ላይ ከተወያዩ በኋላ ሩዲ ቡሽዋቲዝ ልዩ መልእክቱን ይዘው ወደ አዲስ አበባ ይመጡና መልእክቱን ለፕሬዚዳንት መንግስቱ ያቀርባሉ በወቅቱ በተደረገው ከፕሬዚዳንቱ ጋር በተደረገው ውይይት ፕሬዚዳንት መንግስቱ አሜሪካውያኑ ቤት እስራኤሎችን ወደ እስራኤል እንዲሄዱ ያቀረቡትን ጥያቄ ፈቃደኛ መሆናቸውና ምንም ብዥታ እንደሌላቸው ይገልጻሉ ሁኔታውን በቅርበት ሲከታተሉ የነበሩ ኢትዮጵያ ባለስልጣኖች ተስፋ የዲንቃ ና ተስፋ የወልደስላሴ የአሜሪካኖቹን የእስራኤሎቹንም ፍላጎት ለማሟላት በቅንነት እንደተባበሯቸው በጉዳዩ ላይ አምባሳደር ካሳከበደም ከፍተኛ ሚና እንደነበራቸው አሜሪካኖቹ ከዛ በኋላ ባወጡት ይፋ አድርገዋል መንግስቱ በጉዳዩ ላይ ባያምኑ እንኳን እኛ እናሳምናቸዋለን አትጨነቁ የሚልም ቃል ገብተዋል ይህንንም ተከትሎ ነው የኢትዮጵያ መንግስት ያለበትን ከፍተኛ የገንዘብ እጥረትን ለመደገፍ የኢትዮጵያ አየር መንገድ ብቻ ቤተ እስራኤሎቹን ከሀገር እንዲወጡ ማጓጓዙን ስራ እንዲሰራ ና በዛም አማካኝነት የሚገኘው ገንዘብ በውጭ ምንዛሬ እጥረት ላይ ለነበረችው ሀገር እገዛ ያደርጋል የሚል ማባበያ ከአሜሪካኖቹ ና ከእስራኤል ዲፕሎማቶች በኩል ይቀርባል መንግስቱ ኃይለማርያም በጉዳዩ ላይ ተስማምተው ጉዳዩን በተመለከተ አምባሳደር ካሳ ከበደ ከእስራኤሎቹ ጋር በተባባሪነት እንዲሰሩ ሀላፊነት ከዚህ ቀደምም ሰጥተዋቸው ነበረ በዛ መሰረት ይንቀሳቀሳሉ በሴናተር ሩዲ ቦሽዋትዝ የተመራው የአሜሪካ መንግስት መልእክተኛ ቡድን በኢትዮጵያ የነበረውን ቆይታ ካጠናቀቀ በኋላ በቀጥታ ወደ ካርቱም በመሄድ ካርቱም የሚገኙትን የኢህአዴግ ሊቀመንበር መለስ ዜናዊ ጋር አስር ሰዓት የፈጀ ውይይት አድርገዋል በወቅቱ ቦብ ፍሬዘር በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት በመሆን ይሰሩ ነበረ በተለይ በምስራቅ አፍሪካ ጉዳይ ላይ ከፍተኛ ችሎታ የነበራቸው አሜሪካዊ ዲፕሎማት ናቸው ከመለስ ዜናዊ ጋር ባደረጉት ቆይታ መለስ ኢህአዲግ ከአሜሪካ ጋር አብሮ ለመስራት ፈቃደኛ መሆኑን አዲስ አበባ ዙሪያ የሰፈሩ ፈላሽዎችም በተቻለ መጠን ያለምንም ችግር ከኢትዮጵያ የሚወጡበትና ወደ እስራኤል የሚጓጓዙበትን መንገድ እንደሚደግፉና ይሄ ተልኮ እስኪሳካም ድረስ በትግስት አዲስ አበባ ሳይገቡ እንደሚጠብቁ ቃል ይገባሉ ውስጥ በነበረባት አይሁድ አሜሪካውያን በነበረባት ጫና በተለይም ኢትዮጵያውያን ቤተ እስራኤላውያን ከኢትዮጵያ ወጥተው ወደ እስራኤል እንዲጓጓዙ በነበራቸው ኩኩት የተነሳ እንደ አንድ ምክንያት ሆኖም አሜሪካ በሰላም ድርድሩ ራሷን አስገብታለች ና ቀደም ሲል በጣሊያን ሮም የተደረገው ውይይት በህወሀት በሻቢያ እና በኢትዮጵያ መንግስት መካከል የተደረገው ውይይት ያለምንም ውጤት መበተን ይታወቃል አሜሪካኖቹ ገቡበት ከዛ ቀጥሎ ያለው ሁኔታ ምን ይመስላል በአሜሪካ ሀገር ውስጥ ከፍተኛ ሀብት ያላቸው ና ተጽዕኖ ፈጣሪ የሆኑ አይሁድ ሎቢስቶች በኮንግረስ ውስጥም ሴኔት ውስጥ ያሉ አሜሪካ አይሁዳውያን መሰረታቸው እስራኤል ነው አሁንም ድረስ በአሜሪካ የፖለቲካ ሂደት ውስጥ የአሜሪካ መንግስት አለም አቀፍ ፖለቲካ ፕሮግራሙ በአብዛኛው ተጽዕኖ በመፍጠር የሚያስቀይሩና ሀያል አቅም ያላቸው ሰዎች ናቸው ከኦፕሬሽን ሰለሞን በኢትዮጵያ ውስጥ ከተካሄደው ኦፕሬሽን ቀደም ብሎ በሱዳን በረሃዎች ላይ የተደረገ ኢትዮጵያን አይሁዶችን የማስወጣት ተለኮ ላይ አሜሪካኖቹ ሙሉ ለሙሉ ተሳታፊ ነው ጄምስ ቤከር ጆርጅ ቡሽ በ1983 የአሜሪካ ፕሬዚዳንት የነበሩት የውጭ ጉዳይ ሚኒስትር ነበሩ ያን ጊዜ እነሱ ሁሉ ወደ ሱዳን ሄደው ኢትዮጵያን ቤት እስራኤሎችን ለመጨረሻ ጊዜ የማጓጓዝ ሂደት ላይ ሁሉ ተሳታፊና ከፍተኛ ሚና ነበራቸው የጃፋሬኒ ሜሪ መንግስት ከስልጣን ተወግዶ በስደት እንዲቆዩሉ ሁሉ በማድረግ ሂደት ውስጥ እነዚህ አሜሪካውያን አይሁዶች ከፍተኛ ሚና ነበራቸው እና የዚህ የሮሙ የሰላም ስምምነት ሳይሳካ ከቀረ በኋላ ትልቁ ፍርሀትና አሜሪካኖችም የአሜሪካ መንግስትም በጉዳዩ ላይ ሙሉ ለሙሉ ኢንቮልቭ እንዲያደርግ። በማድረግ ሂደት ላይ የቤተ እስራኤሎች ጉዳይ በተመለከተ በአለም አቀፍ ደረጃ የአለም አቀፍ አይሁዶች ለኢትዮጵያ ቤተ እስራኤሎች ጥምረት የተባለ ድርጅት ከፍተኛ ፋይናንስ ና የሎጂስቲክ ድጋፍ በማድረግ ከተለያዩ የሀገሪቱ ክፍሎች ኢትዮጵያኑ ወደ ኢትዮጵያን አይሁዶችን ወደ አዲስ አበባ መጥተው እስራኤል ኤምባሲ አካባቢ ና ኮተቤ ሾላ ወደ ላይ ደግሞ ያሉ ሰፈሮች ውስጥ ሰፍረው የኪስ ገንዘብ እየተሰጣቸው እንዲቆዩና በተቻለ መጠን እነዚህን ቤተ እስራኤልን ወደ እስራኤል የማጓጓዝ ተልኮ እንቅስቃሴ ነበረ ይህንን እንቅስቃሴ የኢትዮጵያ መንግስት በተወሰነ ደረጃ በየሳምንቱ የተወሰነ ቁጥር ያለው ኮታ ሰጥቶ እንዲወጡ የቀበሌም ፓስፖርት ፕሮሰሶች በማድረግ ሂደቱ ላይ ተሳትፎ ነበሩ በዚህ ሂደት ላይ የአገር ውስጥ ጉዳይ ሚኒስትር ተስፋዬ ወልደስላሴ ሙሉ ሚና ነበራቸው ጦርነቱ እየተባባሰ በመላው ኢትዮጵያ ወደ አዲስ አበባ የኢህአዴግ ሰራዊት ወደ አዲስ አበባ የገፋ በመጣ ቁጥር እነዚህ 14 የሚደርሱ ፈላሾችን በአስቸኳይ ወደ እስራኤል ማጓጓዝ የሚለውን ነገር የእስራኤል መንግስት ራሱ በጊዜው 14 ሰው አንድ መጥቶብኝ እንዴት ነው ማኔጅ የማደርገው የሚል ስጋት ነበረው ግን እነዚህ ሎቢስቶቹ የታዋቂ አይሁዶቹ የአሜሪካ አይሁዶች ራሱ መንግስት የእስራኤል መንግስት ጫና በማድረግ ኦፕሬሽን ሁሉ እንዲያካሄዱ ወታደራዊ ኦፕሬሽን አድርጎ ከአዲስ አበባ ለተወሰኑ ሰዓታት በእስራኤል ጦር ኃይል ቁጥጥር ስለሆነ። እነዚህን ሰዎች ለማጓጓዝ ሁሉ አቅደው ነበረ ይህ አይነት እንቅስቃሴ በተመለከተ የእስራኤል ምክትል ኤታማጆርሹም ሁሉ ኢትዮጵያ ውስጥ መጥተው ሰርቬ አድርገው ነበረ መንገዱን እስከ እስራኤል ኤምባሲ ድረስ ኤርፖርት እስከ እስራኤል ኤምባሲ ድረስ ያለውን ቦታ አጥንተው ወታደር እንዴት ነው ይህነዚህን አካባቢዎች በቁጥጥራችን ስራ አድርገን ፎቆች ላይ ሆኖ ፎቅ ላይም ሆነው ጥበቃ የሚያደርግ እነዚህ አቋራጭ መንገዶች ና ወደ ውስጥ የሚያስገቡ መንገዶች ላይ ለመቆጣጠር ሁሉ ለማጥናት ሞክረው ነበረ ይሄ የሚሆን ነገር አይደለም ኢትዮጵያውያኖች እንደዚህ አይነት ነገር ኢንቴቤ ላይ ኡጋንዳ ላይ ያደረጋችሁት አይነት እንቅስቃሴን እዚህ ሀገር ልታደርጓችሁ ይሄ ባናና ሪፐብሊክ አይደለም ኢትዮጵያውያኖች የሶስት ሺህ ዘመን ታሪክ ያላቸው ጠንካራ ህዝቦች ናቸው እንደዚህ አይነት ወረራ ነው ብለው ነው ትን የሚያደረጉትና መቅረት አለበት እንደዚህ አይነት ፍጭቶች ሁሉ ተካሂደዋል በእስራኤል ደረጃ